እሺ ውድ ጓደኞች፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው? እኔ ያለሁ አልሐምዱሊላ። እናንተስ እንዴት ናችሁ? ስራ እንዴት ሄደላችሁ ነው? በስደት ዓለም የምትገኙ ውዴቶች፣ ወንድሞቼ አብሽሩ፣ ጠንክሩ፣ በርቱ። ነገ ሌላ ቀን ነው ማለት ነው። ነገ ህልማችሁን በማሰብ ጠንክሩ፣ በርቱ፣ ወደኋላ አትበሉ ማለት ነው ኢንሻአላህ። እና ከአሁን በፊት ከትንሽ ደቂቃ በኋላ መሰለኝ ሊብ ገብቼ ነበር የሆነ ጽሑፍ ላነብላችሁ ነበር። ማንበብ አልቻልኩም። የኔት ጉዳይ ሁን አይደው ነው እና ሁን አነብላችኋለሁ ማለት ነው እንሻላ። ይሄ እየቆጠረ መሰለኝ፣ እየቆጠረ ነው። እኛ ቴሌግራም ሌላ አለ፣ አነብላችኋለሁ ጽሑፉን፣ ተከታተሉኝ። የዘፈን የሰይጣን መዝሙር ነው ይላል። በጣም ነው የተመቸኝ። እናንተም አዳምጣችሁ ላይክ እና ሸር አድርጉት ማለት ነው። አንድ ሰው እንኳን ይሄን ጽሑፍ አይቶ መስተካከል ያለበትን ይስተካከል ይችላል። ብቻኛ ሰበቡ ማድረስ አለብን። አንድ ነገር አውቆ ማሳወቅ ወይም ደግሞ ሰምቶ መልካም ነገር ማሰማት ማሰራጨት ኸይር ነው ማለት ነው እንሻላ። እና ጽሑፉን አነባዋለሁ። ዘፈን ወይም ሙዚቃ ለሌሎች ወንጀሎች መንገድ ከፋች የሆነ አላህ ስብሓነ ወተዓላን እንዳንፈራ ከእስላም መንገድ እንድንወጣ ያላህን ስብሓነ ወተዓላ ውዴታ እንዳናገኝ የሚያደርገን የሰይጣን መዝሙር ነው። እነሆ ዘፈን ዓለማችን አናግቷን፣ ፍትህን አሳጥቷን፣ ታማኝነትን አጥፍቷን፣ ባሪያውን ከጌታው ጋር አራርቋን፣ የቀልብ ድርቀትን አስከስቷል፣ ከማህበረሰቡ ላይ ሀያ ህፍረት አስነስቷን፣ ዛሬ ዓለማችን ላይ በሰዎች ቀልብ ውስጥ ከቁርአን በላይ ተጽዕኖ ፈጥሯል። የሰዎች ማንነት ሙሉ ለሙሉ አሳጥቷን፣ የቱ ተወርቶ የቱ ይተዋል። ዘፈን በማህበረሰቡ ላይ የፈጠረውን ተጽዕኖ ሁሉም በየራሱ ይቁጠረው። ዘፈን በእኔ ህይወት ላይ ምን ተጽዕኖ ፈጥሯን ብለን እስኪ ራሳችን እንጠይቅ። ወላይ ከዚህ ቀደም ታናሽ ታላቁን ጃሂል አሊሙን ሚስት ለባሏ፣ ባል ለሚስቱ፣ ልጅ ለወላጆቹ፣ ወላጆቹም ለልጆቹ ወዘተ ይተዛዘኑና ይከባበሩ ነበር። አሁንማ ሰዎች በፊልምና በዘፈን በተለያዩ ሀራም በሆኑ ተግባራት ላይ ሲዘፈቁ አላህ ስብሃነ ወተዓላ ሀያን ከላያቸው ላይ አነሳባቸውና ይህ ሁሉ መተዛዘን፣ መከባበር፣ መረዳዳት ቀረ። ነቢያችን ሰለላሁ ዐለይሂ ወሰለም ለታናሾቹ ያላዘነ ታላቆቹን ያላከበረ ከኛ አይደለም ብለዋል። አንዳንዱ የሱዳን ዘፈንና የአረበኛ ዘፈን ሲያዳምጥ ቁርአን እየቀራ እንጂ ዘፈን እየዘፈኑ የማይመስላቸው አለ። እንዲሁም አንዳንድ ሰዎች ያ ዘፈን የብሔሩ ከሆነ ሀላል የተፈቀደ ይመስለው አለ። ልናውቀው የሚገባ ነገር ግን ዘፈን ዘፈን ነው። ሱዳነኛ፣ ስልጠኛ፣ ኦሮሞኛ፣ ትግረኛ፣ ወላይተኛ ዘፈን ከሆነ ያው ዘፈን ነው። ነህዌ ኢብኑ ሰማዕን ረዲያላሁ አንሁ ነቢዩ ሰለላሁ አለይሂ ወሰለም እንዲህ ብለዋል፣ መልካም ስራ ማለት ግብር ገብነት ነው። ወንጀል ኃጢአት ደግሞ ነብስ እየዋለለችና ልብህ በውስጥህ እየተመላለሰ ቅርቅር የሚልህ ነገር ነው። ሙስሊም ዘግቦታል። ከዚህ ላይ ወንጀል ወይም ኃጢአት ማለት ነብስ እየዋለለችና ልብ ውስጥ እየተመላለሰ ቅርቅር የሚል ነገር ነው። ከዚህ ጋር አብዛኞቻችን ይመለከታል ብዬ ገምታለሁ። ለምሳሌ እኔ የሆነ ሀሳብ ቢኖረኝ እናንተ ደግሞ የሆነ ሀሳብ ቢኖራችሁ በእኔ ሀሳብ ባትስማሙ፣ ግን ለሰላም ወይም ለእናንተ ብዬ የምተው ነገር ልቤን ቅር ያለው ለእናንተ ብዬ እኔን ሳይመስል ልቤ ሳይቀበለው ልቤ ደስ ሳይለው ሰላም ልበት የምተው ነገር ያ ኃጢአት ነው ማለት ነው። መልካም ስራ ማለት ግብር ገብነት ነው። ወንጀል ኃጢአት ደግሞ ነብስህ እየዋለለችና ልብህ ውስጥ እየተመላለሰ ቅርቅር የሚል ነገር ነው። ሙስሊም ዘግቦታል። ምንም እንኳ ሰዎች ህግጋቱን በመደገፍ አስተያየት ቢሰጡህም ህሊና ያልተቀበለውን ነገር እርሱ ወንጀል ነው። እብኑ ቀይም እንዲህ በማለት ስለ ዘፈን ሁኔታ ይገልጻል። ዘፈን ከታላላቅ የሰይጣን ድምጾችና ነፍስን የሚያስበረግግበት የሚረብሽበትና ሰላም የሚነሳበት ለመሆኑ አያጠራጥርም። ቁርአን ወደሚረጋጋበት ሰላም የሚያገኝበትና ወደ ጌታዋ እንድትመለስ የሚያደርገውን ተቃራኒ ነው። ዘፈን ሐራምና ሰዎችን ወደ ጥመት የሚወስድ ተግባር መሆኑ ዘፋኙ ራሱ ያውቀዋል። እኛ ለምን ዘነጋ ነው? ለምን ይሆን
የተታለል ነው? ለምን ይሆን ከቁርአንና ከሀዲስ ይልቅ ስሜታችን ያስቀደም ነው? ለምን ይሆን በገንዛጃችን በገንዘባችን በገንዛቻችንና ገንዘባችን ጀሀነም የምንገዛው? የአላህ ስብሓነሁ ወተዓላ ቁጣስ በራሳችን ላይ የምናመጣው? እረ ለምን ይሆን? እስቲ እናስታውል። ዘፈን እያዳመጥን የሞት ቀጠሯችን ቢደርስ በፍርድ ቀን እየዘፈን እንደምንቀሰቀስ አናውቅምን? ቡካሪ በዘገቡት ሀዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው በሞተበት ሁኔታ ሆኖ ነው የሚቀሰቀሰው ብለዋል። በሌላ ሀዲስ አንድ ሰው የሚቀሰቀሰው ከወደደው ጋር ነው ብለዋል። ይህ ማለት ዘፋኝና ዘፈን የወደደ ከዘፋኙ ጋር ይቀሰቀሳል። ነቢዩ ሰለላሁ ዐለይሂ ወሰለም የወደደ ፈለጋቸውን የተከተለ ከእርሳቸው ጋር ነው የሚቀሰቀሰው። እና ውድ ወንድሞች እህቶች፣ እንደው ባላ ይሁንባችሁ፣ ከአንድ ተራ ዘፋኝ ጋር ነው ወይስ ከወዱ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ነው መቀስቀስ የምንፈልገው? የሁላችንም መልስ ከወዱ ነቢያችን ጋር ነው የሚል መሆኑ ጥርጥር የለውም። ይህ ከሆነ መልሳችን መፍትሄው ነቢያችን ሰለላሁ ዐለይሂ ወሰለም ወደን ብቻ ሳይሆን መስለንም መገኘት ስንችል ብቻ ነው ከእርሳቸው ጋር መቀስቀስ የምንችለው። እውነተኛ ውዴታ የሚገልጸው ተግባር ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እና ውዴቶቼ ው ጽሑፉን አንብቤላችኋለሁ። ክፍል አንድ ነው። ከተመቻችሁ ኮሜንት አስቀምጡልኝ፣ ቀጣዩን አንብላችኋለሁ እንሻላ። እና አንዳንድ ቁም ነገሮችን ያገኛችሁ ይመስለኛል ማለት ነው ከጽሁፉ እንሻላ። በያላችሁበት አላህ ይጠብቃችሁ። ያው ማብራሪያ አስፈልግም አማርኛ ስለሆነ ማለት ነው። እና ይህን ይመስላል። በያላችሁበት አላህ ይጠብቃችሁ። በድጋሚ አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።